እስቲ መጀመሪያ ራስን አስተዋውቅና ከዛ ወደ ጉዳዩ እንግባ። እኔ ይፋ መሐመድ እባላለሁ። እንግዲህ አሁን አንተ እንዳየኸው አሁን ያለሁበት ሙያዬ ጸጉር አስተካካይ ነኝ። ሌላ ሙያ አለኝ በርግጥ። ያው አንተም ፈልገህ የመጣው በዚህ ዙሪያ ያሉትን ኢንፎርሜሽኖችን ለመውሰድ እና ለመጠየቅ እስከሆነ ድረስ ጠይቀህም ሼር ለማድረግ ነው ብዬ አስባለሁ። ያው ለአሁኑ የጸጉር አስተካካይ ነኝ። በእርግጥ ያው አንተ እንዳልክ ነው እንደዚህ አይነት ስራ ለመክፈት ስንት ባጀት ይፈጃል ብሎ የሚጠይቁን ብዙዎች አሉ በዚህ ዙሪያ ማለት ነው። ስንት ጊዜ ሆናል? ጥሩ ነው። እዚህ ስራ ላይ ማለቴ ይህን ስራ ከጀመርኩ ኦልሬዲ አሁን ወደ 6 ዓመት ሊሆነኝ ነው። 6 ዓመት ሊሆነኝ ነው። በሙያም ደረጃ ቢሆን አሁን በጣም ፕሮፌሽን ነኝ ለማለት ደፍራለሁ። አንድ እሱ ጋር ከሰራ ድጋሜ ሌላ ቦታ ሄደ አልሰራም። በጣም ቤስት ጸጉር አስተካካይ ነው። የመጀመሪያ ጥያቄ ያው ብዙ ወጣቶች ወይም ብዙ ሰዎች እንደዚህ አይነት ስራ ውስጥ መግባት ይፈልጋሉ፣ መክፈትም ይፈልጋሉ እና ለነዚህ እንደዚህ ለሚያስቡትና መክፈት ለሚፈልጉ ሰዎች ምን ታስተላልፋለ? በምን አይነት ሁኔታ ነው መክፈት የሚችሉት የሚለውን ለመልሰለና ስንት ተገዙ፣ እንዴት ተገዙ የሚለውን እንመልሳለን ማለት ነው። የትኛውም ሰው ወደዚህ ሙያ ለመግባት የሚፈልግ ሰው መጀመሪያ ስለዚህ ሙያ ሁኔታ ማጥናት ማወቅ አለበት። መጀመሪያ ለመክፈት በፊት ከመክፈቱ በፊት ማወቅ ነው የስራ ሂደት ሁኔታና ሲስተሙን ማወቅ መቻል አለበት። ኦኬ። ቢችል ራሱ ለመስራት የሚፈልግ ከሆነ ሙያውን ተምሮ ሙያውን አጎልብቶና አሳድጎ ወደዚህ ሙያ ቢመጣ ሲስተሙን አውቆት ቢመጣ የተሻለ ውጤታማ ሊሆን ይችላል። ከፍቶ እንኳን በሌላ ሰው ለማሰራት ቢፈልግ እንኳን ሲስተሙን ሲያቅና ሳያቅ እኩል አይደለም። አዋጭነቱን በዛው ልክ የተለያየ ስለሚሆን እና ምንድነው እንዳልኩ ሂደቶቹን፣ ሙያውን፣ ሲስተሙን፣ አካሄዱን መጀመሪያ ማወቅ አለበት። ከዛም በኋላ ማቴሪያሎቹ ራሱ በስንት ነው የሚገዙት የሚለውን ጥናት ማድረግ አለበት። ምክንያቱም ያው እንደ ቦታው ይለያያል፣ እንደ ኳሊቲና እንደ ደረጃው ይለያያል፣ እንደ ማቴሪያሉ ሁኔታ ማለት ነው። እንደ ሰውየው አቅም ሁኔታም ይወሰናል። ምክንያቱም አሁን ደረጃዎች አሏቸው፣ እቃዎች ሁሉ ደረጃ አላቸው። ደረጃ አለ። አሁን ወንበር ለምሳሌ አገር ውስጥ የሚሰራ ሎካል ወንበር አለ፣ ከውጭ የሚሰራና የሚመጣ ዘመናዊ ወንበር አለ። ስለዚህ ሰውየው ምንድን ነው ማድረግ ያለበት? አቅሙን አውቆ አቅሙ በሚፈቅደው ያህል ሄዶ ያንን እቃ መግዛት ነው ያለበት። እና እቃ ደረጃ አላቸው፣ የእሱ አቅም ምን ያህል ነው የሚለውን ካወቀ በኋላ እቃዎችን ይገዛል ማለት ነው። እና የቤት ኪራይ ለምሳሌ ከቦታ ቦታ ላይ ያለ? አዎ፣ የቤት ኪራይ ያው የቤቱ ሁኔታ ነው የሚወሰነው፣ አካባቢ ይወሰናል። አዎ፣ እንዳልከውም የቦታ ልዩነት ይወሰናል፣ የቦታ ሁኔታ ነው እሱ የሚወሰነው። ያንን የቤት ሁኔታ የአካባቢ ሁኔታ ነው የሚወሰነው። እና እሱን ጥናት ካደረግክ በኋላ እችላለሁ አልችልም የሚለውን አጥንተ አረጋግጠ አቅም የሚፈቅድ ከሆነ ትገባበታለ ማለት። አቅም የማይፈቅድ ከሆነ የሚቀንስ ቦታው ግን የቢዝነስ ኤሪያ መሆን አለበት። ቢዝነስ ኤሪያ መሆን አለበት። አንተም ደግሞ ለዛ ትልቅ ኮሚትመንት ሊኖር ይገባል። አቅም በሚፈቅደው ቦታውን ወስነ መከራየት ትችላለ። ትልቁ ነገር ቦታው አይደለም፣ የአንተ ኮሚትመንት ነው። ቦታውን ምቹ ማድረግ ትችላለህ። ያም ማለት ምን ማለት ነው? የሰውን አያያዝ ማወቅ መቻል አለበት። ከሰው ጋር ያለው ኮሚኒኬሽን ወይም ከሰው ጋር ያለ ግንኙነት፣ አቅርቦት፣ ተግባቦት የሚባለው ነገር አለ። እንደዚህ አይነት ነገር ጥሩ ሊሆን ይገባል። ሰውን ሳቢ መሆን አለበት። ያንተ ከሰው ጋር ያለው ቅርርቦች ወይም ለሰው ያለ አፕሮች ጥሩ መሆን መቻል አለበት እና ትልቁ የቢዝነስ ምስጢር ይሄ ነው። ውጤታማ ለመሆን ጥሩ ከሰዎች ጋር ያለ ግንኙነት ጥሩ መሆን አለበት። ተግባቦት ጥሩ መሆን አለበት።
ከዛ ባሻገር ደግሞ ሰራክ በጣም ጥሩ መሆን መቻል አለበት። ስታስተካክል በጥራት መስራት አለብህ። ሰውን አቀባበል ደስ የሚል በፈገግታ በሳቅ መሆን አለበት። እና ይሄ የቢዝነስ ቁልፉ ነው ብዬ አስባለሁ። እና የሰው ቢዝነስ ሲከፍት እኮ ሰው ይመጣልኛል ብሎ ነው የሚከፍተው። እና ለዛም ደግሞ ምንድን ነው መሆን ያለበት? የሰው አቀባበል በጣም ጥሩ መሆን፣ ማራኪ መሆን፣ ሳቢ መሆን መቻል አለበት። እና ቦታው ብዙም ተጽዕኖ አያደርግም። ያንተ ስራ ነው ተጽዕኖ የሚያደርገው። ያንተ ስራ ሁኔታ ነው የሚወስነው። ያንተ አቀባበል ነው የሚወስነው። ጀስት እንዳልከውም እንደ አቅም አሁን የቤት ክራ እንደ ቦታውና እንደ ቤቱ ሁኔታ ነው የሚወሰነው። ይህን ያህል ነው ማለት አትችልም፣ መወሰን አትችልም። ዋጋው ይለያያል። አሁን ከፍም ስል ዋጋው በዛ ልክ ከፍ ይላል፣ ዝቅም ስል በዛው ልክ ዝቅ ይላል ማለት ነው። አለምሳሌ እንደዚህ አይነት ስራ ሲሰራ ችግር አለምሳሌ ችግር ነው ብለህ የሚጋጥም ነገር ምን ነው? እዚህ አለምሳሌ እንደዚህ አይነት ስራ ላይ እንደዚህ አይነት ስራ ላይ እንደ ችግር የሚመጣ ነው? እንደ ችግር ምን አለ መሰለ፣ ችግር ያው ይሄ እንደሚታወቀው በማብራት ነው የሚሰራው። በማብራት ነው የሚሰራው። ማብራት በሚጠፋበት ጊዜ ያው ስራ ልትፈታ ትችላለህ በሌላ መንገድ። አሁን ለምሳሌ እንደነ ጀኔሬተር አይነት ገዝተ የመስራት አቅሙ ከሌለ ያው ማብራት ነው ዋነኛው ችግር። እሱም ያው አቅም ካለ እና ጀኔሬተር ከገዛ ምንም የሚያስቸግር ነገር አይኖርም፣ መስራት ትችላለህ። ማብራት ከጠፋ ጀኔሬተሩን ታስነሳና ትሰራለህ፣ ስራን ትቀጥላለህ፣ አታቋርጥም ማለት ነው። ለምሳሌ እንደዚህ አይነት ስራ ከሰራ ምናምን አይኖርም ይቀካል። ስራው ቆብ አትሊስት በቀን ችግር ወይም አደጋ አሊያም ደግሞ ተጽዕኖ እስካልደረሰ ድረስ ምንም የሚገጥም ችግር የለም። ምንም ኪሳራ የለውም። በእርግጥ የሚያስፈልጉትን ኮስሞቲክሶችን ትገዛለህ። እሱን አንዴ ትገዛለህ፣ ሲያልቅ እንደዛውም ትገዛለህ፣ ታመጣለህ ማለት ነው። የሚያስፈልጉትን የኮስሞቲክስ አይነቶች በእርግጥ አንዳንዶች ቋሚ የሆኑ ነገራቶች አሉ፣ በተደጋጋሚ የማይገዙ አንድ የማይገዙ ሳያልቁ የሚቆዩ እንደ ፎጣ እንደ ሰው ሲቆረጥ የሚለብሱበት ሻማ ሶፍት ያው ሊያልቅ ይችላል። ሶፍት በየቀኑም ስራ ካለ በየቀኑም ሊያልቅ ይችላል። እሱ ችግር የለውም። ስራ ካለ ያልቃል፣ እሱን ትገዛለህ። ኮስሞቲክሶችም በቃ ኮስሞቲክስ ካለን ሁሉንም ስለሚገልጽ እያንዳንዱን መጥራት አይጠበቅብንም። እሱም አንዴ ትገዛለህ፣ ሲያልቅ ትገዛለህ ማለት ነው። በመሰረቱ አንተ ስራህን አክብረህ ከሰራ ምንም የከስር ነገር የለውም። ጸጉር ቤት የአንተ ውሳኔና ቆራጥነትን ነው የሚፈልገው። ለስራ ያለ ጉጉትና ፍቅር ነው የሚወሰነው እንጂ ኪሳራ እንደ ማንኛውም ሸቀጣሸቀጥ ሱቅ ወይም እንደ ሌላ ንግድ ምናምን ኪሳራ የሚጋጥም አይነት ስራ አይደለም። ስራዬ ነው ብለህ ስራህን አክብረህ ከሰራ ማለት ነው ኪሳራ የለውም። ለምሳሌ እንደዚሁ በግምት ስንት ባጀት ያስፈልጋል? እንትን ነው ቅድም ለማለት ለመናገር እንደሞከርኩት ያው የአቅም ጉዳይ ነው ብያለሁ። አሁን የሀገር ውስጥ ማቴሪያል የምትጠቀም ከሆነ ለምሳሌ ከአርባ እስከ አምሳ ባለው አሁን ለምሳሌ እኔ የገዛውበት ሰዓት እቃዎች እንደ ጊዜው ይለያያሉ። ዋጋ እየጨመረ በየአመቱ በየወሩ እየጨመረ ስለሚሄድ አሁን ያለውን ነባራዊ የእቃዎችን ዋጋ እና ሁኔታውን ባላቅም የፈለገ ልዩነት እንኳን ቢኖረው አሁን የሀገር ውስጥ ማቴሪያሎችን ልጠቀም ብትችል ወይም ልጠቀም ብለህ ብትፈልግ ከ45 እስከ 50 ባለው ልከብ ትችላለህ። ዘመናዊ ላርግም እንኳን ብትል ማለት ነው። ከውጭ የገቡ ማቴሪያሎችንም ልጠቀም ብለህ ብታስብ ማክሲመም እስከ 100 በቂ ነው። በቂ ነው። ለምሳሌ እሺ፣ ለአንድ ሰው ስትሰራ በሽት ሰራለህ። ለምሳሌ ኖርማል አለ፣ እንደዚሁ በቃ ለየለ ብቻ ምስራው ነው እንትን ነው። እሱም እንደ ቤቱ ይወሰናል። የሆነ ፊክስድ ዋጋ የለውም። አሁን እንደዚህ ፍሪ ማርኬት እንደሚባለው ሁሉ አሁን ለምሳሌ
ሁሉም ጸጉር ቤቶች የየራሳቸው ዋጋ አላቸው። ኦኬ። ዋጋ የሚያወጡት ከቤት ክራይ አንፃር ሊሆን ይችላል። ኦኬ። በዙሪያው ካለው ማህበረሰብ ሁኔታ፣ ማህበረሰብን ታሳቢ ባደረገ ሁኔታ ሊሆን ይችላል። ኦኬ። እና ደግሞ ያው አንድ የቤት ክራይ የሚያወጡትን ለቤቱ የሚያወጡት ወጪ ለሰራተኛ የሚከፈለው እንዳለ ሆኖ ያንን ታሳቢ አድርገው ዝቅተኛ ከሆነ ዋጋው እንደዛው ዝቅተኛ ሊቀንስ ይችላል ማለት ነው። እና ትልቅ ቤትም ከሆነ ደግሞ በዛው ልክ ለሰራተኛ የሚከፈለው ዋጋ የቤት ክራይም በዛው ልክ ትልቅ ስለሚሆን የሚጠቀሙትም ማቴሪያሎች ተጨማሪ ሆኑ ኮስሞች ምናምን ስላሉ በዛው ልክ ነው ሂሳብ ወጥቶ ዋጋው የሚወጣው ማለት ነው። ሂሳብ ወጥቶ የሚቀመጠው እንደ ቤቱም ዋጋ ሆኖ የሚቀመጠው ማለት ነው። አሁን ያንተው ካልከኝ እኔ በርግጥ ያው ጺም ለብቻ ነው፣ ቅርጽም ለብቻ ነው። ጸጉርም ሲሆን ጸጉር ሲባል ያው ጸጉርና ጺም አንድ ላይ ነው። ጸጉርና ጺም አንድ ላይ ስለሆነ ጸጉርና ጺም ሲሆን እኔ ጋር አሁን ለምሳሌ 40 ብር ነው፣ 40 ብር ነው ማስከፍለው። ጺም ብቻ ሲሆን ደግሞ ጺምም ቅርጽም ይሁን ብቻውን ሲሆን 20 ብር ነው ማስከፍለው። አዎ ጸጉር ሌላ ቦታ አሁን ለምሳሌ 60ም ይሰሩዋሉ፣ 50ም ይሰሩዋሉ፣ 30ም ከዛም በታች ዝቅ ሲል በዛውም በታች ይሰሩዋሉ። አሁን ለምሳሌ ኮስሞ ተጠቅመ ሻምፖ ምናምን ተጠቅመ ከሆነ ወደ 60 ብር ሊሆን ይችላል እኔ ጋ ማለት ነው። ሌላ ቦታ 100 ብር ሊሆን ይችላል፣ 100 ብር 150ም ሊሆን ይችላል። እና እንደ ቤቱ ነው የሚወሰነው ልል ፈልጌ ነው። በየመራው ፍቃድ ይባላል። ያን ፍቃድ ያስፈልጋል። በእርግጥ ያስፈልጋል። የትኛውም ንግድ የትኛውም ሰው ማንም ሰው ማለት ነው ንግድ ለመጀመር ሲፈልግ መጀመሪያ ፍቃድ ያስፈልገዋል። እሱ ግድ ነው፣ እሱ ግዴታ ነው። ምክንያቱም አንተ ጀስት አገርህንም እንደ መርዳት ነው፣ ግዴታም ነው። እሱ ግድ ነው። አዎ ግዴታም ነው። ዜጋ እስከሆንክ ድረስ ግዴታን መወጣት አለብን። ከዛ አንግል ስታስበው ንግድ ፍቃድ መጀመሪያ ግድ ነው፣ ወሳኝ ነው። ልክ ንግድን ለመጀመር ስታስብ ወይም ሱቅ ስከፍት ከከፈትክ በኋላ የግድ ሄደ ንግድ ፍቃድን መውጣት መቻል አለብን። ቲን ነምበር ቲን መጀመሪያ ቲን ነምበር ታወጣለህ። ቲን ነምበር ካወጣ በኋላ ሄደ ምን ታደርጋለህ? ያው ሌላው ፕሮሰሱ እንዳለ ሆኖ ዋ መጀመሪያ ቲን ነምበር ነው የሚወጣው። ቲን ነምበር ከወጣ በኋላ ንግድ ፍቃድ ታወጣለ ማለት ነው። ከዛም በኋላ ህጋዊ የሆነ ስራን ትጀምራለህ። በየአመቱ ታክስ ትከፍላለህ። በሰራው ልክ ታክስ ይሰራልህና አሊያም ደግሞ የገቢ ሁኔታ ታይቶ በገቢክ መጠንና ገቢን ታሳቢ ያደረገ ታክስ ይጣልብሃል። ሄደ ያንን በየአመቱ ትከፍላለ ማለት ነው። ታድሳለ ንግድ ፍቃድህን። ከዛም በኋላ ስራህን ትሰራለ። ሌላ ምንም ችግር የለም። ከዚህ ጭማሪ ያሰባለን በምን ዙሪያ? በዚህ ዙሪያ ማለት ለኦዲንሱ ተጨማሪ ሀሳብ ካለ ላልከው አንተ ራሱ ምንም አማርኛ ያችን ወለዚ ነው። ችግር የለውም፣ ደስ ይላል። አዎ እየሰባበሩ የሚያወራት እኮ በጣም ደስ የሚል ነገር አለው። እና አለመቻል እጽያት አይደለም፣ ለመቻል መሞከር ነው ዋናው። እኔም ወደ አንተ መጣለሁ አንተ እና ተጨማሪ ሀሳብ ለመጨመር ያህል አንተ ራሱ አንተም ይህን መረጃ ለመሰብሰብ እና ትንሽ ወደዚህ ሙያና ስራ ለመምጣትም ለሚፈልጉ ሰዎች ኢንፎርሜሽን ለመስጠት ያህል ወይም ለመስጠት መሞከር በጣም ጥሩ ነው። ያስመሰግናል፣ ያስመሰግናል። ምክንያቱም ቅድም እንዳልነው ማንኛውም ሰው የሆነን ስራ ለመጀመር ሲፈልግ ለመክፈት ሲፈልግ ምን ማድረግ አለበት? ስለዛ ነገር በደንብ ማወቅ አለበት። እውቀቱ ሊኖረው ይገባል። ሲስተም ውስጥ መግባት አለበት። ብችል በዛ ህይወት ውስጥ አሁን የራሱን ከመጀመሩን በፊት ከሰውም ጋር ሰርቶ ሲስተሙን ሂደቱን ማወቅ አለበት። ኢንቫይሮመንቱን ማወቅ አለበት። ያንን ሲያውቅ ወደ ራሱን ቢመጣ ውጤታማ ሊሆን ይችላል እና ዋናው ምንድን ነው እንዳልነው ሁሉ ኢንፎርሜሽንን ነው መያዝ መቻል ያለበት፣ ጋዘር ማድረግ አለበት፣ ስለዛ ሙያ ማወቅ አለበት። ከዛም በኋላ ፍላጎት ኖሮት ወዶት መስራት መቻል አለበት ሳይሰላች። እና ስራው በባህሪው ትዕግስት ይፈልጋል።
ትግስተኛ መሆን አለበት። እሱማ ማንኛውም ስራ ትግስት ከሌለ ማስራት ይችላል። ትግስተኛ መሆን አለበት። አዎ በርግጥ ደሞ በጣም በርግጥ ደሞ ማንኛውም ሙያና ማንኛውም ስራ ትግስት ይፈልጋል። ይሄ ደሞ በጣም ይሄ ደሞ ከሌላውም በተለየ መልኩ ትግስት ይፈልጋል። ትግስት ካለ በአሁን ሰዓት ከማንኛውም ስራ በተሻለ መልኩ ውጤታማ የሚያደርግና የሚለውጥ አይነት ስራ ነው ብዬ አስባለሁ። እና እኔም ትንሽ ማረጃ ወደዚህ ሙያ ለሚመጡት ለመስራት ለሚፈልጉት ማረጃ ስጠኝ ብለህ መተህ ስለጠየከኝ እኔም አመሰግናለሁ። በከፊሉም ወይም በጥቂቱም ቢሆን የተወሰነ ነገር ለማንሳት ሞክሬያለሁ። ከዚህ ትንሽ ኢንፎርሜሽን ያገኛሉ ወይም ትንሽ ማረጃ ይወስዳሉ ብዬ አስባለሁ። እኔም አመሰግናለሁ። እኔ ደግሞ ባያሱ ብራ ቤተሰቦች ሙሉ አንተንም በጣም አመሰግናለሁ። ይህ ወንድማችን ምንም ሳያስቀራ ለእናንተ ሰጥተዋል። ዋንታ ከሶበርታ ተንብዝን እስኒፍ ከነጅራችሁ ጎረቶም ባያችሁ ታንኪዩ በጣም እናመሰግናለን። ጋለቶሚ ባየስ ጀለና ባየስ ገበኛ ሀምቱስ ነርኪኔ